አሉታ ያስተሳሰቦችን ሁሉንም የህይወታችን ገጽታ ሊቆጣጠሩ ይችላል ከሌሎች ጋር ባለን ግንኙነት ላይ ተጽዕኖ ያሳድራሉ ለራስ ከፍ ያለ ግምት ወይም ዝቅ ያለ ግምት እንድትሰጡና ቀናችሁን ለማሳለፍ አስቸጋሪ ያደርግባችኋል ከህይወታችሁ አሉታዊ አመለካከትን ለማውጣት ትፈልጋላችሁ አሉታዊ ስሜቶችና አስተሳሰቦች ለመቀየር ከወሰናችሁ በጣም ቀላል ነው ይህንን ቪዲዮ ለእናንተ በጣም አስፈላጊ ነው እነዚህን ቀላልና በጣም የሆኑ ሐሳቦችን ልብ ብላችሁ አድምጡ በርግጠኝነት እስከ መጨረሻው ከተከታተላችሁ በጣም ጠቃሚ ለውጥ ታመጣላችሁ ዶክተር አብይ ነኝ ቻናሌን ሰብስክራይብ በማድረግ ቤተሰብ ይሁኑ ሌሎች እንዲደርሳችሁ ላይክ እና ሼር እንድታደርጉ በትህትና እጠይቃችኋለሁ አንደኛ በአዎንታዊ ሐሳብ ላይ አተኩሩ ባሉታዊ ነገር ላይ ከማተኮር ይልቅ በህይወቱ አዎንታዊ ገጽታዎች ላይ ማተኮር አስፈላጊ ነው ትኩረታችሁን መቀየር ትችላላችሁ ትኩረታችሁን ከአሉታዊ ወደ አዎንታዊ በመቀየር ብሩህ አመለካከትን ማዳበርና ወደ ህይወታችሁ አዎንታዊ መሳብ ትችላላችሁ አዎንታዊ አስተሳሰብ ማለት ህይወትን ብዙ ደስ የማይሉ ሁኔታዎችን ችላ ማለት አይደለም አዎንታዊ አስተሳሰብ ማለት ወደ ደስ የሚል ሁኔታ ይበልጥ አዎንታዊና ውጤታማ ወደ ሆነው መንገድ መቅረብ ማለት ለምሳሌ ከሁሉ የተሻለ ነገር ይከሰታል ብሎ ማሰብ ነገ የተሻለ ይሆናል ይችላል ይሆንልኛል ይደረግልኛል ይሳካልኛል ብሩህ ተስፋ አለኝ ብሎ ማሰብ በህይወት ውስጥ ባሉ አዎንታዊ ነገሮች ላይ ማተኮር ለምን አስፈልጋል? ጥናቶች እንዳረጋገጡት አዎንታዊ አመለካከት የጤናን ሁኔታ ያሻሽላል። ለምሳሌ አሰቃቂ አካል ጉዳት ያለበት ሰው አዎንታዊ አስተሳሰብ በመጠቀም ጉዳቱን በፍጥነት መሻሻል ይችላል። ቶክ ያለው እና የአንጎል እጢዎች ያለበት በፍጥነት ይሄንን የአዎንታዊ አስተሳሰብ በመጠቀም ጤናውን ይሻሻል ይረዳል። በህይወት ውስጥ እርካታንም ያሻሽላል። ሁለተኛ ሐሳባችሁን ጠብቁ ሐሳባችሁ እውነታን የመቅረጽ ኃይል አላችሁ እስቲ ሐሳባችሁን ጠብቁና አሉታዊ አስተሳሰቦችን ወይም በራሳችሁ መጠራጠራችሁን አቁሙ ከዚህ ይልቅ ራሳችሁን ከፍ የሚያደርጋችሁና በሚያነቃቃችሁ ሐሳቦች ላይ ብቻ ትኩረት አድርጉ አምሯችሁና ሐሳባችሁን ጠብቁ ምክንያቱም ህይወታችሁ እንዴት እንደምትኖሩ ይወስናሉና ወደ አምሯችሁ ውስጥ የምታስገቡት ሐሳቦች ጥንቃቄ ምረጡ ወደ ቲያትር ቤት ገብታችሁ ወይም ፊልም ስታዩ የምታዩት ፊልሞች ወደ አምሯችሁ የሚገቡ ሐሳቦች ስለሚያመጡ ተቀርብላችሁ በጥንቃቄ ምረጡ የምታነቧቸው መጽሐፍቶች እንዲሁ በጥንቃቄ በመምረጥ አዎንታዊ አስተሳሰቦችን መምረጥ ትችላላችሁ የሚያዝናናችሁ ነገሮች ግምታዊ አስተሳሰብ ጥንቃቄ በማድረግ መምረጥ ትችላላችሁ እንደ መጽሐፍ ቅዱስ ልባችሁና አምራችሁን እንድትጠብቁ ያዛል አምስት መንገዶችን ከመጽሐፍ ቅዱሳችሁ እንድትጠብቁ የሚያደርጋችሁ ልንገራችሁ የመጀመሪያ ጸልዩ ያለማቋረጥ ጸልዩ ሁለተኛ ጥያቄያችሁን ለአምላክ ጠይቁ እናንተ ሸክማችሁ የከበደ ወደ እኔ ኑ አሳርፋችኋለሁ ይላልና ሸክማችሁን ለጌታ ስጡት ሶስተኛ ምስጋናን ተለማመዱ በሁሉ ሁኔታዎች አመስግኑ በክርስቶስ ኢየሱስ የእግዚአብሔር ፍቃድ ይህ ነውና አእምሯችሁን በእግዚአብሔር ቃል አድሱ ሐሳባችሁን የእግዚአብሔር ቃል በማሰላሰል ተቆጣጠሩ ሶስተኛ ደስታ ምረጡ ደስታ በየቀኑ ማድረግ የምትችሉት ምርጫ ነው በምንም ሁኔታ ውስጥ ብትሆኑ እንኳን ደስታ መምረጥና የምስጋናና የአዎንታዊ አስተሳሰብ ማዳበር ትችላላችሁ በመጽሐፍ ቅዱስ ውስጥ እንዲህ ይላል በጌታ ደስ ይበላችሁ ይላል በደስታ እልል በሉ ይላል ሁልጊዜ በደስታ ደስ ይበላችሁ ይላል በተስፋም ደስ ይበላችሁ በመከራ ታገሱ ይላል የተለያዩ ነገሮች ሊያስደስቱን ይችላሉ ለምሳሌ ጥሩ መጽሐፍ አንብቦ መጨረስ ሰማያዊ የሆነ ሰማይን ማየት ዝናብ በሚዘንብበት ጊዜ ሞቃት አልጋ ላይ መሆን ሌሎች ሰዎች ህልማቸውን እንዲያገኙ መርዳት የፀሐይ መጥለቅና የፀሐይ መውጣት እንደ ምሳሌ ሊያስደስቱን ይችላል አራተኛ ምሬትና ቂምን መተው ምሬትና ቂምን መያዝ ወደታች እንድንወድቅ ያመዝናል ያለፉትን ጉዳዮች መተውና የበደሉንን ይቅር ማለት እጅግ አስፈላጊ ነው አሉታዊ አስተሳሰቦችን ከህይወታችን በማስወጣት የበለጠ ነፃነትና ሰላም ማግኘት ትችላላችሁ ለምሳሌ በጽሁፍ በመጻፍ በመጸለይ ወይም በማሰላሰል ምሬትን ማስወጣት ይቻላል መልካምና ጥበበኛ የሆኑ መንፈሳዊ ሰውን ማማከር የጤና ባለሙያን ማማከር ወይም መጠየቅ ከልብ ወዳጃችሁ ጋር መወያየት ፍቱን የሆነ መፍትሄዎች ናቸው ይቅርታ ሂደት መሆኑን እወቁ በአንድ ጀመር በአንድ ምሽት አይጠናቀቅም ትናንሽ ጉዳዮች እንኳን በተደጋጋሚ ይቅርታ ሊደረግላቸው ይገባል ምሬትን እንዴት እንሰብራለን በህይወታችን ምሬት ችግር በሚሆንበት ጊዜ አስተውሉ እወቁ ለምን ብላችሁ ሁል ጊዜ ራሳችሁ ጠይቁ ምሬትን ጻፉት ከምንጩ ጋር ተጋፈጡ ታሪክን መናገር አቁሙ ያንን ምሬት መተረክ አቁሙ ከአንድ ሰው ጋር ተነጋገሩ ተወያዩ በራሳችሁ ላይ አተኩሩ አምስተኛ የእምነትና ማበረታቻ ቃልን ተናገሩ ቃላት እውነታን የመቅረጽ ኃይል አላቸው እስቲ በራሳችሁና በሌሎች ህይወት ውስጥ እምነትን የማበረታቻ እና አዎንታዊ ያላቸውን ቃሎች ተናገሩ ህይወት የሚል ቃልን በመናገር የበለጠ አዎንታዊና የሚያበረታታን አካባቢ መፍጠር ትችላላችሁ
መጽሐፍ ቅዱስ እንዲህ ይላል አመንኩ ስለዚህ ተናገርኩ ሞትና ህይወት በመላስ ላይ ናት የሚወዷት ፍሩዋን ይበላሉ ይላል እምነታችሁን ባፋችሁ ቃል መልቀቅ ጀምሩ እግዚአብሔርን ቃል ስለናንተ የሚናገረው አጥኑና ደጋግማችሁ አውጁት ለምሳሌ በሚያስቸግራችሁ ወቅት ኃይል በሚሰጠን በክርስቶስ ሁሉን ይችላል የሚለውን ሊሆን ይችላል ይህን በመደጋገም ኃይልን ችሎታን ማግኘት ይችላል በእምነታችሁ ማደግ ከፈለጋችሁ እነዚህ ነጥቦች አስተውሉ አንደኛ መጽሐፍ ቅዱስ ማንበብ ሁለተኛ መጽሐፍ ቅዱስ ማጥናት ሶስተኛ ጸልዩ አራተኛ ህብረት አድርጉ አምስተኛ ጾሙ ስድስተኛ ለግሱ ስድስተኛ ምስጋናን ተለማመዱ አዎንታዊ አስተሳሰቦችን ለማዳበር ከፈለጋችሁ ምስጋናን ተለማመዱ ምስጋና ለአሉታዊ አስተሳሰብ ኃይለኛ መከላከያ ነው ምንም ኃይል ትንሽ እንኳን ቢሆን በህይወታችሁ ውስጥ ባሉ በረከቶች ላይ በማተኮር የምስጋና መንፈስ ማዳበር ትችላላችሁ ምስጋናን በመለማመድ እይታችሁ መቀየር ትችላላችሁ ማመስገን ተጨማሪ በረከቶች ወደ ህይወታችሁ መሳብ ትችላላችሁ ምስጋና የበለጠ ታጋሽ ያደርጋችኋል ምስጋና ግንኙነታችሁን ያሻሽላል ምስጋና ራሳችሁን መንከባከብ ትችሉ ያደርጋችኋል ምስጋና ጥሩ እንቅልፍ እንድትተኙ ይረዳችኋል ምስጋና ከመጠን በላይ ከመብላት እንድትቆጠቡ ይረዳችኋል ምስጋና የመንፈስ ጭንቀትን ይከላከላል ምስጋና ዘላቂ ደስታን ይሰጣል ጥሩ ነገሮችን አስተውላችሁ በመፈለግ አድንቁ ለነዚህ መልካም ነገሮች ትኩረት ስጡ ምስጋናን ግለጹ ወይም ጻፉት ወይም ምስጋናችሁ ለሌላ ሰው አካፍሉ ተባተኛ ራሳችሁን በአውንታዊነት ክበቡ ራሳችሁን በአውንታዊነት መክበብ አካባቢያችሁን አስተሳሰባችሁን በመፍጠር ረገድ ትልቅ ሚና ይጫወታል ራሳችሁን በአውንታዊ ተጽኖች በአነቃቂ መጻፍትና ድጋፊ ጓደኞችና ቤተሰብ ክበቡ ራሳችሁን በመልካም ሰዎች ከከበባችሁ ተመሳሳይ አስተሳሰብን መከተልና በችሎታችሁ የበለጠ በራስ መተማመን ትችላላችሁ እንዲሁም በማንኛውም መስክ ውስጥ ለስኬት አስፈላጊ ከሆኑ የበለጠ ጠንካራ መሆንና ከውድቀታችሁ እንድትመለሱ መማር ትችላላችሁ ራሳችሁን በጥሩ ሰዎችና እንዴት ትከባላችሁ ራሳችሁን በታላቅነት ለመክበብ መጀመሪያ ወስኑ ሁለተኛ አሉታዊ ግንኙነቶችን አቁሙ አዎንታዊ ሰዎችን ምረጡ የባለሙያ ቡድንን ተቀላቀሉ ከምቾት ዞናችሁን ውጡ ስምንተኛ በእግዚአብሔር እቅድ መኑ በችግር ጊዜ እንኳን ህይወታችሁ እግዚአብሔር ባቀደው እቅድ መታመን አለባችሁ ራስን ለእግዚአብሔር እቅድ ቁጥጥር ስር በማድረግና በመለኮታዊ መምሪያን በመተማመን ሁሉንም ነገር በምክንያት ለበጎ እንደሚከሰት በማወቅ ሰላምና መጽናኛ ማግኘት ትችላላችሁ። እግዚአብሔር ማመን ማለት አደርጋለሁ ያለውን ያደርጋል ብለ ታምናለህ ማለት ነው። በምኑ ልብ ታምናለህ? በመጸለይ በሁሉ ነገር ዕውቅና ስጠው። ምን ማድረግ እንዳለብና የቅዱ አካል ከሆነ በሁሉ ሁኔታዎች እግዚአብሔርን መጠየቅ ተለማመን በመተለት ህይወታችሁ እግዚአብሔርን ለመተማመን ተግባራዊ መንገዶች እነሆ መጀመሪያ በመጽሐፍ ቅዱስ ውስጥ ያሉትን እውነታዎች ፈልጉ አጥኑ ሁለተኛ አለማመንን ተናዘዙ ከውስጣችሁ አውጡት እውነተኛ ሆኑ ሶስተኛ ስጋታችሁን ከማህበረሰባችሁ ጋር ተካፍሉ አካፍሉ እግዚአብሔርን አስታውሱ እና ከእርሱ ጋር ጊዜ አሳልፉ እግዚአብሔርን ከሁኔታዎች ይበልጣል የምታመሰግኑ ነገሮች ፈልጉ በመንፈስ ቅዱስ ተመሩ ጌታን ተጠባበቁ ዘጠነኛ ሐሳባችሁን ተቆጣጠሩ ሐሳባችሁና ስሜታችሁን የመቆጣጠር ኃይል አላችሁ ከግባችሁ እና እሴቶቻችሁ ጋር በሚጣጣሙ ሐሳቦች ላይ በማተኮር በንቃት በመምረጥ አእምሮና ለስሜት ደህንነታችሁ ኃላፊነቱ ሰጡ አእምሮአችሁ ካልተፈለገ ሐሳቦች መቆጣጠር ልምምድ ጠንክሮ መስራትና ትኩረት ይጠይቃል አንዳንድ ቀናት የማይፈልጉ ሐሳቦች በእናንተ ላይ ጉዳት ሊያደርሱ ይችላል ግን በጣም አስፈላጊ ነገር አእምሮአችሁ መቆጣጠር ትችላላችሁ ምክንያቱም በርግጠኝነት ትችላላችሁ በእነዚህ ምክሮች ሐሳቦቻችሁን መቆጣጠር ትችላላችሁ ለምሳሌ በራሳችሁ ንግግር ውስጥ አዎንታዊ ማረጋጋጫዎችን ካቱ ሁለተኛ በአምሯችሁን በማዘግየት በቀን ውስጥ ቆም በሉ ሶስተኛ እንደ ማህበራዊ ሚዲያ አሉታዊ ሐሳቦችን የሚቀሰቅሱት ነገሮች አስወግዱ የእናንተ ውስጣዊ ተቺ ወይም እናንተን የሚቃወም የሚተች ነገር በውስጣችሁ ያለውን አስቁሙት በሁኔታዎች ላይ ያላችሁን አመለካከት የበለጠ አዎንታዊ አድርጉት የአካል ብቃት እንቅስቃሴ ካደረጋችሁ በኋላ ወይም በጨናቂ ጊዜ አእምሯችሁን በትክክል ማረፉን አረጋግጡ ሐሳባችሁን አውጥታችሁ ስሜታችሁን ለመግለጽ ጻፉ ስረኛ አለብታዊነት የምናስወግድበት መንገድ የይቅርታ ኃይልን መለማመድ ነው ይቅርታ ካለፈው ሸክም ነጻ ያወጣናል ያለፈውንም ይፈውሰናል ይቅርታ የአእምሯችንን ቁስል ይሽራል ይቅርታ የልባችንን ስብራት ይጠግናል ይቅርታ ያለፈው መጥፎ ጊዜ አስረሳናል ቂምን በመተው ይቅርታ ኃይልን በመለማመድ
ለሌሎችም በረራ ይቅርታ በማድረግ እኛ ህይወታችንን መለወጥ እንችላለን። ይቅርታ ኃይል መጠቀም ወደ ፎውስና ትራንስፎርሜሽን ጉዞ እንድናደርግ ይረዳናል። ይቅርታ የስሜታችንና የመንፈሳዊ ደህንነታችን ዋና አካል ነው። ይቅርታ በእኛ ህይወትና በዙሪያችን ላሉ ሰዎች ፈውስና ለውጥ የሚያመጣ በጣም ጠቃሚ ኃይል ነው። እስቲ አሁኑኑ የበደላችሁትን ሰው ይቅር በሉ። ይቅር የሚል ብፁ ነውና ይቅር ይባላሉና እናንተ እንኳን ይቅር የምትባሉት ሌላውን ይቅር ስትሉ ነው። ስለዚህ በቴክስት በስልክ ከቻላችሁም በአካል አሁኑኑ ይቅርታ ጠይቁ። የሌሎችን ይቅርታ ተቀበሉ። ይቅርታ ሂደት ነው። በሂደት የነጻነት ህይወት መኖር ትችላላችሁ። እነዚህን ያውንታዊ አስተሳሰብ፣ ያውንታዊ አመለካከት እና ያውንታዊ ስሜቶችን የሚለውጥ መርሆችን ቀስ በቀስ ብትለማመዱ በውስጣችሁ ያለውን አሉታዊነትን በሂደት ማስወገድ ትችላላችሁ። አሉታዊነትን ስታስወግዱ በውስጣችሁ ለደስታ ሰፊ ቦታ ይኖራችኋል፣ ኮንፊደንሳችሁ ይጨምራል እና ከፍተኛ ተጽዕኖ ማድረግ ትችላላችሁ። አሉታዊነትን ማሸነፍ ትችላላችሁ። በአዎንታዊነት የተሻለ ህይወት፣ ስኬትና የደስታ ህይወት መኖር ትችላላችሁ። በመጨረሻ ስለተከታተላችሁን ከልብ አመሰግናለሁ። ለሌሎች ይህ ጠቃሚና ህይወት የሚቀይር መልእክት እንዲደርሳቸው አሁኑኑ ሰብስክራይብ እና ላይክ እንድታደርጉ አሳስባችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ፣ ተባረኩ።